የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተጠረጠሩበት ሽብር ወንጀል ክስ በገንዘብ ዋስ እንዲለቀቁ ለፌዴራል ፖሊስ ወንጀል ምርመራ ቢሮ ቢያዝም ተጠርጣሪዎቹ አለመለቀቃቸው ተገልጿል አዋይ መለሰ ደሳለኛ እንዳርጌና ደሴ ይስቅ በተከሰሱበት የሽብር ወንጀል ክስ ጉዳይ ተከሳሾች ለዋስትና እያንዳንዳቸው ስድስት ሽብር ያስያዙ በመሆናቸው ከእስር እንዲለቀቁ የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት አዟል ተከሳሾች ዋስትና መብታቸው ተጠብቆ ከእስር እንዲለቀቁ ፍርድ ቤቱ ቢያዝም ዜና እስከ ተጠናቀረበት ጊዜ ድረስ እንዳልተለቀቁ ከቤተሰቦቻቸው ያገኝ ነው መረጃ ያመላክታል በተመሳሳይ አድማስ ማመድና ታደሰ አበዛ በተከሰሱበት የሽብር ወንጀል ተከሳሾች እያንዳንዳቸው ስምንት ሽብር ዋስትና ያስያዙና እንዲለቀቁ በፍርድ ቤት የተወሰነ ቢሆንም ይህ ዜና ተጠናቀረበት ጊዜ ድረስ ግን ፖሊስ እንዳልፈታቸው ያገኘነው መረጃ ምላክታል አቶ ኡስማን መሐመድም በተከሰሱበት የሽብር ወንጀል ፍርድ ቤቱ በአ0ር ሽብር ዋስትና ከስር እንዲለቀቁ ቢወስንም ዜናውን እስካጠናቀርንበት ጊዜ ድረስ እንዳልተፈቱ ቤተሰቦቻቸው ገልጸዋል ተከሳሾቹ ሐምሌ 16 ቀን ፍርድ ቤት ቀርበው የዋስትና መብታቸው የተፈቀደና ሐምሌ 17 ዋስትና ሲዘው ከስር እንዲለቀቁ የሚያዝ ደብዳቤ እንደተጻፈ ለማወቅ ችለናል የፌደራል የፍትህ አካላት በጋራ የሚሰሩበት መመሪያ ቢኖርም በተለይ ፖሊስና አቃቢ ህግ ዜጎች በወንጀል ሲጠረጠሩ በጋራ የሚሰሩበት የጥናት ሰነድ እንዳለ መረጃዎች አመላክታሉ በመሆኑም አቃቤ ህግና ፖሊስ ምርመራ እንዴት መመራት እንዳለበትና ማስረጃ ምርመራ ሳይኖሩ ፖሊስ ሰቦችን የሚያስርበት መንገድ አቃቢ ህግና ፖሊስ በቅንጅት እየሰሩ አለመሆናቸውን አመላካች እንደሆነ አስራት ያነጋገራቸው የህግ ባለሙያዎች ተናግረዋል በአዲሱ አሰራር ፖሊስ እና አቃቢ ህግ በፌደራል ያለው ማለት ነው ፖሊስ እና አቃቢ ህግ አብረው ነው የሚሰሩት አብረው ነው የሚሰሩት ማለት አቃቢ ህግ ምርመራ በእያንዳንዱ ምርመራ ክፍል አቃቢ ህጎች አሉ የፌደራል አቃቢ ይቀመጣሉ ምርመራቸውን ስም ወንጀል ተፈጸመብ ብሎ የሚመጣ አካል ካለ የተፈጸመው ወንጀል መጀመሪያ የተፈጸመው ድርጊት ወንጀል ነው አይደለም አብረው ያጣራሉ ከዚህ ደግሞ ሲቀጥል ምርመራው እንዲቀጥል አቃቢ ህግ ነው ዞሮ ዞሮ ሊመራ የሚችለው አቃቢ ህግ የፌደራል አቃቢ ህጎች ፍትህ ጽፈት ቤት የሚባላለ የፍትህ ጽፈት ቤት አቃቢ ህጎች የፌደራሎች በየአሉበት በየክፍለ ከተማው በየምድባቸው እያንዳንዱ ምርመራ ጣቢ ያለበጋ ይሄዳሉ በተራ እንትላሉ ይሄ ነው አቃቢ ህግ ይቀመጣል የአቃቢ ህግ መቀመጡ እዛ እንትን ለማለት አይደለም የፖሊስን ዛው መዝገብ ለመስራት ወይም ደግሞ ያለውን ይሄ መዝገብ ወደ ከፖሊስ ወደ አቃቢ ሲመጣ ያለውን ጊዜ ለመቆጠብ አይደለም በዋናነት ምንድነው ዞሮ ዞሮ አቃቢ መጨረሻ ላይ ስለሆነ በመርመራ በወንጀል መርመራ ውስጥ መዝገቦች ላይ አቃቢ ስለሆነ የበላይ ወሳኝ ኮድሁ ነገሮችን ከእንጭጩ ለመቅጠት ነው ዋናው አላማው በቃ ዛው መብት እንዳይጣስ ሰዎች አላግባብ እንዳይታሰሩ አላግባብ የታሰረሰውም ካለ ወይም የተያዘ ሰ አቃቢ ግበል ያለበሳል ለምሳሌ የሆነ ለስብሰባ ወይ ሌላ ነገር ሊወጣ ይችላል የተያዘኢሚዲት አቃቢ ግዛ ቦታ ይደርሳል እነህ ነገሮች አቮይድ ለማድረግ ነው ህገወጥ ነገሮችን አቮይድ ለማድረግ ነው አቃቢ ግዛ እንትን ያለው ባለው አሰራር እንደዛ ነው አሁን በተግባር ይሄ አሁን ያልኩሽ ነገር በተግባር እየተደረገ ነው ወይ የሚል ጥያቄ ልታነስ ይችላለሽ አይዳውት እኔም ምናልባት እዚህ በጥብቅና ሙያው ሲሄድ አንዳንድ የዙ የደንበኞቻችን ጉዳይ ለመከታተል ስንሄድ አንዳንድ መዝገቦች አቃቢ አውቆታሉ ብለን ስጠይቅ አይ ገና አልሰጠናቸውም የሚባል ነገር አለ ይሄ ከአሰራሩ ጋር ስታስቢ ምናልባት በስነ ስርአት ጉ የተቀመጠ ላይሆን ይችላል ነገር ግን ከአሰራር አንጻር ስታየው ትክክል አይደለም እኔ ኦብዘርቭ አረኩባቸው አሁን ከወጣው በኋላ እኔ ኦብዘርቭ ካረኩባቸው አብዛኛውን ማለት ይቻላል አሁን በተቀመጠው ቅድም በነገሩ አቃቢ ግና የፖሊስ ግንኙነት በዚህ መሰረት እየተሰራ ነው ብዬ መናገር አልችልም የህግ ባለሙያዎቹ ማስረጃ መርምር ሳይደረግ ፖሊስ ዜጎችን በቁጥጥር ስር ከዋለ በኋላ ተጠርጣሪ ግለሰቦችን ፍርድ ቤት ሲያቀርብ ማስረጃ ላጣራ ተብሎ የሚጠይቀው የጊዜ ቀጠሮ ከህግ ውጭ ያለ አሰራር ነው ብለዋል አንድ የተጠረጠረ ሰው ለመያዝ በመጀመሪያ ደረጃ የፍርድ ቤት የመያዣ ትእዛዝ ማውጣት መቻል አለበት ፖሊስ ማውጣት አለበት ያንን ይዞ ነው አንድን ሰው ሊይዝም የሚችለው ማለት ነው ይህም ሲሆን ደግሞ እንደተገለጸው በቂ ጥርጣሬ መኖር መቻል አለበት ያንን ሰው ለመያዝ ማለት ነው በቂ ማስረጃ ለተፈጸመ ወንጀል በቂ ሊሆን የሚችል ማስረጃ ወይም ደግሞ በቂ ጥርጣሬ መኖር መቻል አለበት ይሄ በለለበት ሁኔታ ግን ፖሊስ የሚይዝ ከሆነ ወይም የጸጥታ አካል ይህን አንድን ተጠርጣሪ ይሄ በለለበት ሁኔታ ዝም ብሎ የሚይዝ ከሆነ ይሄም ተገቢ አይደለም ነው ምክንያቱም እዚ ጥሰቶች ይፈጸማሉ ማለት ነው አንድን ሰው ዝም ብሎ ሄዶ ፖሊስ ወይም የጸጥታ አካል ይዞ ወደ እስር ቤት የሚያስገባበት ምንም የህግ አግባብ የለም ያለ ፍርድ ቤት ትእዛዝ የሚያዝባቸው መንገዶች ይኖራሉ አንዳንድ ጊዜ እነዚህ ፍላግራንት ፌንስ ምናምን የሚሏቸው በኤክሰፕሽን ደረጃ ማለት ነው ከዛ ውጭ ግን የተጠረጠረ አካል በቂም ጥርጣሬ መኖር አለበት የፍርድ ቤት መያዣ ትእዛዝ ይዞ ሄዶ ነው መያዝ የሚችልበት አግባብ ማለት ነው ዋናው ኮንሴፕት እዚ ላይ ነው ህጉ የሚለው አሰራሩም የሚለው ምንድነው ማስረጃ መር ምርመራ ወይም ደግሞ ኢንቴሊጀንሲ ቤስድ ኢንቨስቲጌሽን ነው የሚለው ማስረጃ መር ምርመራ መጀመሪያ ሰውን ከማሰረች በፊት ማስረጃ መሰብሰብ መረጃ አይደለም መረጃ ማለት ከሌ ወንጀል ፈጽሟል ወይም ደግሞ እዚህ ቦታ የሆነ ተፈጽሟል ዝም ብለሽ ልትባይ እሱ በፊት እንትን ማስረጃ መር ምርመራ ነው ማስረጃ መር ምርመራ ማለት እንትን ኮንሴፕቱ እንትን ነው ሰፊ ነው ስለዚህ ፖሊስ ወይም ደግሞ ምርመራ አጣራለሁ የሚለው አካል በህግ ስልጣን የተሰጠው አካል ምርመራ ከመጀመሩ በፊት ማስረጃ ማሰባሰብ አለበት አለበለዚያ ግን ሰውን ሰብስበሽ ጎተሽ ወስደሽ ማስረጃ ላጣራ ብለሽ ጊዜ ቀጠሮ አሁን እንደሚታየው በኢትዮጵያ አጠቃላይ እንደ ሀገር ያለው ችግር ምንድን በምርመራ ላይ የምናየው ችግሮች ምንድን ነው ሰው ከታሰረ በኋላ ምርመራ ለማጣራት ጊዜ ይሰጠኝ ይባላል ፍርድ ቤቶቻችንም ያው ፖሊስ የሚያቀርብላቸውን ነገር ይሰማሉ ያሉ ጊዜ እንት ይላሉ ዞሮ ዞሮ ምርመራ ለመጀመር ዋናው ነጥብ ማስረጃ መር ምርመራ መሆን አለበት ኢንተለጀንሲ ቤዝድ ኢንቨስቲጌሽን ምንለው ማለት ነው ስለዚህ ይሄ ነው አለበለዚያ ግን ማስረጃ በቂ ማስረጃ ወይም ደግሞ ማለት የሚያመላክት ማስረጃ ሳይዝ ወደ ምርመራው ቢገባ ፖሊስ ዞሮ ዞሮ ምንድን ነው የሚሆነው ሰውየውን ያስርና ይህን ይህን እሰራለሁ ጊዜ ቀጠሮ ሲሰጠኝ እየተባለ ጊዜ ቀጠሮ እየተጠበቀ በአንድ በኩል ወንጀል ተፈጽሟል ብለሽ የሌላን የመንግስትን ወይም ደግሞ የሌላን ግለሰብ መብት አስከብራለሁ እስቲ የዚህኛውም ሰውዬ የተጠርጣሪ የተባለው መብቱ እየጣሽበት ነው በዚህ ከሆነ ስለዚህ የመብት ባላንስ እንዲመጣ የመብት ባላንስ በሁለቱም ተጎጂ በተባለውም ተጠርጣሪ በተባለውም መብት የመብት ሰት ባላንስ የመብት እንዳይፈጠር ባላንስ ለማድረግ ፖሊስ ወይም ደግሞ ምርመራውን የሚመራው አካል በቅድሚያ ማድረግ የሚገባው ነገር አለ ያ ነገር ምንድን ነው ማስረጃ ያ ተጠርጣሪ የተባለው መጀመሪያ ወንጀል ስለመፈጸሙ ማስረጃ መያዝ አለበት ሁለተኛ ደግሞ ያንን ወንጀል የተባለውን ወንጀል የተጠረጠረው ግለሰብ ስለመፈጸሙ የሚያመላክት ማስረጃ ፖሊስ መያዝ አለበት ከዚህ ውጭ ግን የሚይዘው ህገወጥ ስር ነው ከዚህ ውጭ ከሆነ ህገ ወጥ ስር ነው ማስረጃ ሳታሰባስቢ ገና ፍርድ ቤት ውስጥ ቀርቤ ጊዜ ቀጠሮ ጠይቄ ማስረጃ አሰባስባለሁ የሚል እስር ከሆነ ይሄ ህገ ወጥ ነው በህግም ክልክል ነው